ለአራት ቀናት ሲሰጥ የቆየው የ2013 የትምህርት ዘመን የመጀመሪያ ዙር የ12ኛ ክፍል ብሔራዊ ፈተና በተሰጠባቸው አካባቢዎች በሰላም መጠናቀቁን የሀገር አቀፍ ፈተናዎች ኤጀንሲ ገልጿል። በ2036 የፈተና ጣቢያዎች 545381 ተማሪዎች ፈተናውን ወስደዋል። ይህም ፈተናውን ይወስዳሉ ከተባሉ ተማሪዎች 96.5 ከመቶ መሆኑን የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ተናግረዋል። የ12ኛ ክፍል ብሔራዊ ፈተና ዛሬ ሁለት በመላው ፈተናው በሚሰጥባቸው አካባቢዎች በሰላም ተጠናቋል፣ በስኬት ተጠናቋል። ወደ 545381 ተማሪዎች ፈተና ወስደዋል ማለት ነው። ይሄ እንግዲህ ኦልሞስት ፈተና ይወስዳሉ ብለን ካሰብነው 96.5% ተማሪዎቻችን ፈተና ወስደዋል። ኢትዮጵያ በውስጥና በውጭ ጫና እየተፈተነች ባለችበት ወቅት ፈተናው በሰላም ተሰጥቶ መጠናቀቁ ትልቅ ስኬት መሆኑን ምክትል ዋና ዳይሬክተሩ አቶ ተፈራ ፈይሳ ገልጸዋል። ሀገራችን በተለይ በውስጥም በውጭም በጣም እየተፈተነች ባለበት ይሄን ተማሪ ወደ 545,000 ተማሪን ፈተና በወቅቱ መስጠት ወረቀት አጓጉዞ በወቅቱ መስጠት ሰው ኃይል ትልቅ ሰው ኃይል አንቀሳቅሶ ፈተና መስጠት በጣም ትልቅ ስራ ነው። ትልቅ ስኬትም ነው ተደርጎ ነው መወሰድ ያለበት። ፈተናው በስኬት እንዲጠናቀቅ አመራሩ፣ የጸጥታ አካላት፣ ወላጆችና የትምህርት ማህበረሰቡ የላቀ ሚና መጫወቱን አመላክተዋል። ከላይ እስከታች በተለይ ደግሞ አመራሩ ለስራ የሰጠው ትኩረት ህልውና ማስከበር ጎን ለጎን ይሄም ትልቅ ስራ ነው። ትልቅ የልማት አካል ነው። ማንድ ፖስት ተደራጅቶ ከፌዴራል ጀምሮ እስከ ፈተና ጣቢያ ድረስ ያደረገው ጥረት ነው አንዱ መመስገን ወይ ደግሞ የስኬቱ መነሻ ብለን የምንወስደው ማለት ነው። ሁለተኛው የጸጥታ መዋቅሮች ነው። እንግዲህ ይሄ ከወቅቱ ጋር የሚመጥን እንግዲህ ይሄ ተማሪ በበዛ ቁጥር የመፈተኛ ጣቢያዎቹ በጣም ብዙ ናቸው፣ ቅድም እንደገለጽኩ ማለት ነው። በብዙ ቦታ ላይ በዚህ መልክ ጎን ለጎን የህልውናን ማስከበር ላይ እየተሰማራ ይሄኛውንም በሰላም ለማስፈተን ባደረገው ጥረት ጥሩ እና ጸጥታ መዋቅሩ በጣም ትልቅ እገዛ አድርጓል ብለን እንወስዳለን። ትልቁና መመስገን ያለባቸው ደግሞ ወላጆች ናቸው። ወላጆች አሉ፣ ተማሪው አለ፣ ህብረተሰቡ አለ። እነዚህ አካላት በሰጡት ትኩረት ፈተናው በሰላማዊ ሁኔታ ግቡን በሚመጣ ሁኔታ ተጠናቋል። ፈተናው አሰጣጥ ሂደት ላይ ከኩረጃና በማህበራዊ ሚዲያዎች የሚሰራጩ መረጃዎችን በተመለከተ ተገቢውን ማጣራት በማድረግ አግባብ ያለው እርምጃ እንደሚወሰድም አቶ ተፈራ ፈይሳ አብራርተዋል። በፈተና ሂደት የሚያጋጥሙ ደረጃዎች አሉ። ለምሳሌ አሁን ኦን ዘ ስፖት የፈተናቸው ጊዜም የማይጠይቁ አሉ። እሱን ፈተን የተሻለ ሁኔታ እንዲቀጥል ለማድረግ ሞክረናል። እንዳላችሁትም ደግሞ አንዳንዶቹ በሶሻል ሚዲያም ተለቋል የሚልም እኛም ግብረ መልስ አለን። በፈተናው ላይ የፈጠረው ተጽዕኖ ካለ በትምህርት ቤት ደረጃ፣ በተማሪ ደረጃ፣ በሰብጀክት ደረጃ እንትን ይደረጋል ማለት ነው፣ ይቀጣል፣ እርምጃ ይወሰዳል። የ12ኛ ክፍል ብሔራዊ ፈተና በጸጥታ ችግር ባልተሰጠባቸው ለተማሪዎች ጊዜ ተሰጥቶ በሁለተኛ ዙር በመፈተን ከመጀመሪያ ዙር ተፈታኞች ጋር ወደ ዩኒቨርሲቲ እንዲገቡ የሚደረግ መሆኑም ተመላክቷል።